እስራኤል እንደ ሀገር በተመሰረተች በዓመቱ በ1949 አረቦች ተባብረው የጀመሩት ጦርነት በእስራኤል ድል ሲጠናቀቅ 750 ሺህ ፍልስጤማውያን ተፈናቅለው እስራኤል ተጨማሪ ግዛቶች በጉልበት ያዘች። በቀጣዮቹ ዓመታት በአካባቢው በተለይ በእስራኤልና በግብፅ በዮርዳኖስና በሶሪያ መካከል ውጥረት ነክሶ ቀጠለ። በ1956ቱ የስዊዝ ቀውስ እስራኤል የሲናይ ባህረ ገብ መሬትን ከወረረች በኋላ ግብፅ፣ ዮርዳኖስና ሶሪያ የጋራ መከላከያ ስምምነት ተፈራርመዋል። በእስራኤልና የፍልስጤን ቡድኖች መካከል ለሚከሰቱ ግጭቶች ምዕራባውያን የያዙት አቋምና አረቦችና ሌላው ዓለም ወጥ አቋም አለመያዝ የሰላማዊ ፍልስጤማውያን ሞት በየጊዜው እያሻቀበ እንዲሄድ አድርጎታል። በቅርቡ የምዕራባውያንን አቋም የተቹት ጋዜጠኞች፣ የፖለቲካ ተንታኞችና ተጽዕኖ ፈጣሪዎች፣ የማህበራዊ ሚዲያ ተጠቃሚዎች ምዕራባውያን በአንድ ዓለም ውስጥ ሁለት የተለያዩ አቋሞች መያዛቸው ኢፍትሐዊነታቸውን እንደሚያሳብቅ ገልጸዋል። እነሱ እንዳሉት አሜሪካ መሩ የምዕራብ ዓለም በሩሲያ ተወራለች ላሏት ዩክሬን የሚሰጡትን ድጋፍ ያክል እንኳን ለፍልስጤም ሰብአዊ እርዳታ ለማድረግ ዳተኛ መሆናቸው ማንነታቸውን ያጋለጠ ሆኗል ነው የሚሉት። በሰኔ በ1967 የግብፅ ፕሬዚዳንት ገማል አብድል ናስር መሪነት መላው አረብ ተባብሮ እስራኤል ላይ ጦርነት ከፈተ። በዚህም የግብፅና የሶሪያ አየር ኃይሎች ቀድማ ጥቃት ያደረሰችው እስራኤል በስድስት ቀናት ጦርነት ስታሸንፍ ተጨማሪ የፍልስጤም ግዛቶች መያዝ ቻለች። ከጦርነቱ በኋላ እስራኤል ከግብፅ በሲናይ ባህረ ገብ መሬትን፣ ከፍልስጤም የጋዛ ሰርጥን፣ ዌስት ባንክንና ምስራቅ ኢየሩሳሌምን፣ ከዮርዳኖስ እንዲሁም የጎላ ኮረብታዎችን ከሶሪያ ነጥቃ ያዘች። ከ450,000 በላይ ፍልስጤማውያን ከደቡብ ራፋ መሰደዳቸው ተነግሯል። የእስራኤል ጦር የምድር ጥቃት እየበረታ በመምጣቱ 100,000 የሚሆኑ ወደ ሰሜን መሰደዳቸው ተሰምቷል። የተባበሩ መንግስታት ድርጅት እንደተናገረው የኮንቮይ አቅርቦትና ማስተባበር የሰራ መሆኑን፣ እስራኤል ጥቃት መፈጸሟና ለመጀመሪያ ጊዜ የዓለም አቀፍ የእርዳታ ሰራተኞች መግደሏን ተናግሯል። የእስራኤል ጀቶች በማዕከላዊ ጋዛ የነስረዲን የስደተኞች ካምፕ በደርዘን የሚቆጠሩ ፍልስጤማውያንን ህጻናትን ጨምሮ ደብድበው መግደላቸውን አልጀዚራ ዘግቧል። በሰሜን የእስራኤል ታንኮች፣ ቡልዶዞሮችና የጦር መሳሪያ ተሽከርካሪዎችን በመጠቀም ጃባሊና የሚገኙ መዘዋወሪያ ዞኖችና ሰፈራዎችን በመክበብ ፍልስጤማውያንን መግቢያና መውጫ አሳጥተዋቸዋል። የእስራኤልና የሐማስ ጦርነት እንደ ኤሮፓያን አቆጣጠር ኦክቶበር 7 ጀምሮ 35,173 ፍልስጤማውያንን መገደላቸውና 79,061 ሰዎች እንደቆሰሉ ይነገራል። በእስራኤል በኩል ደግሞ 1,139 መገደላቸውና በደርዘን የሚቆጠሩ በሐማስ እንደተያዙ ይገኛሉ። አሜሪካ ከአንድ ሳምንት በፊት እስራኤል በራፋ ንጹሐን ላይ ጥቃት አድርሳለች በሚል 3,500 ቦምቦች እንዳይሰጡ መርከቧን ማገዷ ገልጻ ነበር። እስራኤል ከጋዛ ወታደሮቿን ማስወጣቷን ተከትሎ ብዙ ተስፋ ተጥሎ ነበር። እስራኤል ጦሯን መልሳ እያስገባች ጥቃቷን አጠናክራለች የሚሉ ዘገባዎች እየወጡ ናቸው። የመካከለኛው ምስራቅ ጦርነት አንዴ ጋል፣ ሌላ ጊዜ ደግሞ ሞቅ የሚል ሁኔታ ያሳያል። አሜሪካን ጨምሮ በራፋ ወታደራዊ ዘመቻ እንዳታደርግ ያሳስቡ የነበሩት ምክር የማትሰማው እስራኤል በራፋ የሚገኙ ፍልስጤማውያን ለቀው እንዲወጡ በማዘዝ ጥቃቷን ቀጥላለች። እስራኤል ሐማስ ላደረሰው ጥቃት እየሰጠች ላለው ራስን የመከላከል ዘመቻ ከ34,000 በላይ ፍልስጤማውያን ተገለዋል። ጦርነቱ በመቀጠሉ የሟቾች ቁጥር እየጨመረ ከመምጣቱም በላይ በ10,000ዎች የሚቆጠሩ ለአካል ጉዳት መዳረጋቸውን ይጨምራል። እስራኤል ከአሜሪካና ምዕራባውያን ወዳጆቿ የጦር መሳሪያዎች በጦር መሳሪያ ስትደገፍ፣ ሐማስ ደግሞ በኢራን፣ በሄዝቦላ፣ በኢራኑ ሁቲና በሌሎች ታጣቂዎች የሚደገፉበት ሁኔታዎች የመካከለኛውን ምስራቅ ውጥረት አጡዞታል። አሜሪካ ለእስራኤል የጦር መሳሪያ ድጋፍ ጋብ ለማድረግ የጀመረችው ሙከራ ብዙም ሳይቆይ በድጋሚ የ1 ቢሊዮን የጦር መሳሪያዎች ድጋፍ ለመስጠት መወጠኗ ተሰምቷል። አሜሪካ ለእስራኤል የ1 ቢሊዮን ዶላር ጦር መሳሪያ ልትልክ መሆኗ እየተናገረች ነው። ሐማስ ከ7 ወር በፊት በእስራኤል ላይ ድንገተኛ ጥቃት መክፈቱን ተከትሎ የተጀመረው ጦርነት አሁንም እንደቀጠለ ይገኛል። ይህን ተከትሎ እስራኤል በሐማስ ስም በንጹሐን ዜጎች ላይ ጥቃት ከፍታለች የሚሉ አስተያየቶች ከተለያዩ ሀገራትና ሰብአዊ ተቋማት በመሰንዘር ላይ ናቸው። ሀገሪቱ ቦምቦቹ እንዳይሰጡ ያገደችው እስራኤል ከአሜሪካ በምታገኛቸው መሳሪያዎች ንጹሐን ተገድለዋል በሚል ምክንያት ነበር። የፕሬዚዳንት ጆ ባይደን አስተዳደር የ1 ቢሊዮን ዶላር ጦር መሳሪያ ለእስራኤል ለመስጠት ማቀዳቸው መገናኛ ብዙሃን እየዘገቡ ናቸው። ፕሬዚዳንት ባይደን ይህን እቅዳቸውን ካሳወቁ በኋላ ከሀገሪቱ ምክር ቤት አባላት ተቃውሞ እንደገጠማቸው ተነግሯል። የተወሰኑ የምክር ቤት አባላትም ፕሬዚዳንቱ ለእስራኤል በሚሰጡት የጦር መሳሪያ ድጋፍ ዙሪያ ገደቦችን ስለመጣል እያሰቡ ነውም ተብሏል። እስራኤል ንጹሐንን በመግደልና ሌሎች የከፋ ጥቃት አድርሳለች በሚል በዓለም አቀፉ የጦር ወንጀል ፍርድ ቤት እንድትጠየቅ ግፊቶች እየተደረጉ ይገኛል። አሜሪካ ለእስራኤል የጦር ድጋፍ የምታደርግ እንደሆነች ዓለም ያወቀው ቢሆንም የሐማስን የሽብርተኝነት ድርጊት መከላከል ኃላፊነት እንዳለባት በመግለጽ ድጋፏን ቀጥላለች። አሜሪካ ለእስራኤል የሚጓጓዙ ቦምቦች ጊዜያዊ ማቋረጥ ብታደርግም ሐማስ የማጥቃት አቅሙ እንዲጨምር ሆኗል በሚል ድጋፏን ለመስጠት እየዳዳች ነው። የእስራኤል ጦር አቅም የሚጨምሩ የጦር መሳሪያዎች ድጋፍ ለማድረግ የምትፈልገው አሜሪካ ለእስራኤል በሚሰጠው ድጋፍ ኮንግረሱ እንዲወስን ይጠበቃል። አሜሪካ ለእስራኤል ይጓጓዙ የነበሩ ቦምቦች ሰላማዊ ፍልስጤማውያንን ይገድላሉ በሚል ብታቆምም አሁን 1 ቢሊዮን ዶላሩ የጦር መሳሪያ የፍልስጤማውያን ሴቶችና ህጻናት አለመጉደታቸውን እርግጠኛ አይደለችም። አሜሪካ ለእስራኤል በምትሰጠው ድጋፍ የፍልስጤማውያን ንጹሐን መገደላቸው አይቀርም። እስራኤል ሐማስን ካላጠፋው ጦርነቱን አላቆምም ያለች በመሆኑ አሜሪካ በራሷ የሚሆኑ በተባበሩ መንግስታት ድርጅት መድረግ ማስቆም እየቻለች ትርጉም ያለው ሙከራ እያደረገች አይደለም ባይ ናቸው።
ናቸው። የአሜሪካ ዲፕሎማሲያዊ ብልጠትን እየተጠቀመች መሆኑን የሚናገሩም አሉ። አሜሪካ ተጽዕኖ በመፍጠር እስራኤልን ጦርነት እንድታስቆም ለምን አቃታት ብለው የሚጠይቁ ብዙ ናቸው። ቻይና በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የተኩስ ማቆም ስምምነት እንዲደረግ በፈለገችበት ወቅት አሜሪካ መተባበር አልፈለገችም ነበር። በኋላ አሜሪካ ያቀረበችው መነሻ ሀሳብ ሲቀየር ቻይና አልተቃወመችም። ምክንያቱም ለፊልስጤማውያን ሰላም መምጣቱ ላይ በማተኮሯ ነበር።